يا إثيوبيا مرت جبيا بروب بجت عمتو عرات تدريس يا جبرنا مرتوشن وده نقد جبيا ماسك باتون والناس راس في الزاميو أتو عند ما جنيو نجرا هستا وقوم والناس راس في الزاميو يا تقامون يا هلت شاس راسبات يا روبا مت يا سراف في الزمن بماس ملكت مجلج عسى التوال مجلج عون راهل نمسو تكتاتلو عالج አዳዲስ ቴክኖሎጂዎችንና የላቀ የፈጠራ ሐሳብ ተግባራዊ በማድረግ ዘመናዊ ቀልጣፋ ግልጽና አስተማማኝ የሆነ የገበያ መድረክና የመጋዘን አገልግሎት መስጠትን ተልኮ በማድረግ እየሰራ ያለው የኢትዮጵያ የምርት ገበያ በሩብ ዓመቱ የሰራቸውን ስራዎች በሚመለከት መግለጫ ሰጥቷል። በመግለጫው ባለፉት 3 ወራት የተፈጸሙ የምርት ገበያ እንቅስቃሴ ከዚህ በፊት ከነበረው የተሻለ እንደነበረ የገለጹት የኢትዮጵያ ምርት ገበያ ዋና ስራ አስፈጻሚ አቶ ወንድማገኘው ነገራ በሩብ በጀት ዓመቱ በተፈጸመ የግብይት ስርዓት 6.7 ቢሊዮን ብር ገንዘብ መንቀሳቀሱን ተናግረዋል። የኢትዮጵያ ምርት ገበያ አስተማማኝ በሆነ በቴክኖሎጂ በታገዘ በተዘረጋው ዘመናዊ ክፍያና ርክክብ ስርዓት ሻጮች ምርታቸውን በሸጡ ማግስት ገንዘባቸውን ወደ ባንክ ሂሳባቸው በማስገባት ላለፉት 16 ዓመታት ያለምንም መስተጓጎል አገልግሎት በመስጠት ሀገራችን የምትመካበት ዘመናዊ የግብይት ተቋም ሆኗል። በበጀት ዓመቱ 3 ወራት በተፈጸመ ግብይት ከምርት ገበያው የመግዣ ሂሳቦች ከገዢዎች ለግብይት ተቀናሽ ሆኖ ለሻጮች የተከፈለው የገንዘብ መጠን 5.6 ቢሊዮን ብር ሲሆን በድምሩ እስከ ጥቅምት 5/2017 ዓመተ ምህረት 6.7 ቢሊዮን ብር ላለፉት 16 ዓመታት ማለት ነው። በሩብ በጀት ዓመቱ አዳዲስ ምርቶች ወደ ንግድ ገበያ ገብተዋል ያሉት አቶ ወንድማገኘው አምራች ገበሬው ምርቱን ወደ ኢትዮጵያ ምርት ገበያ መጋዘን በማስገባት በመረከቢያ ደረሰኝ ብድር የሚያገኝበት መንገድ ማመቻቸቱን ተናግረዋል። ኢትዮጵያ ምርት ገበያ ባለፉ ዓመታትም የተጨማሪ የግብርና ምርቶችን ወደ ግብይት ስርዓት በማካተት እየሰራ ይገኛል። በተለያየ ጊዜ እንዳነሳ ነው ለምሳሌ አኩሪ አተር የሚባል ምርት በአንድ አካባቢ ብቻ የተወሰነ የሚመረት ምርት ነበረ። ወደ ምርት ገበያ ከገባ በኋላ ኦልሞስት አሁን በመላ ሀገሪቱ የሚመረት ማሾ ርግባተር የሚባሉ ምርቶች ወደ ግብይት ስርዓቱ የተቀላቀሉ ናቸው። በዚህ አመትም ተጨማሪ የግብርና ምርቶችን ወደ ግብይት ስርዓቱ ለመቀላቀል ዝግጅት አጠናቀናል። በዚህ መሰረት ጤፍ፣ ተልባና ዳጉሳ ወደ ዘመናዊ ግብይት ስርዓት እንዲገቡ ዝግጅቶች እየተጠናቀቁ ይገኛሉ። ሌላኛው በዚህ ሩብ ዓመት የሰራ ነው እንግዲህ ተደራሽ የሆኑ መጋዘኖችን የመገንባት የማስፋፋት ስራ ነው። በዚህ ሩብ ዓመት ሰሞኑን ቅርብ ጊዜ የምናስመርቀው ኮምቦልቻ መጋዘን አጠናቀን ለምርቃት አዘጋጅተናል። የኦንላይን የኤሌክትሮኒክስ ግብይት በመጠቀም ተጠቃሚዎች ባሉበት ቦታ ሆነው እንዲገበያዩ የሚያስችል ስራዎች ተሰርተዋል ሲሉም አቶ ወንድማገኘው ተናግረዋል። ሶፍትዌር ያለማን ነው ያለ ነው ኦልሞስት ወደ መጨረሻ ደረጃ ደርሷል። ኦንላይን ትሬዲንግ ለማድረግ ሰዎች ካሉበት ቦታ ሆኖ መገበያየት የሚችሉበት ሩቅ ካሉት አካባቢዎች ሆኖ አምራች ምርቱን መሸጥ የሚችልበት ገዢም ደግሞ ከቢሮ ሆኖ ከቤታቸው ሆኖ መገበያየት የሚችሉበትን አድርገናል። እንደዚሁም ደግሞ ከተለያዩ አፍሪካ ሀገራት እስካሁን ከ9 በላይ የአፍሪካ ሀገራት መጥቶ ስልጠና የኤክስፖዠር ቪዚት ያደረጉበት አለ። እንግዲህ በራሱ የውቀትም ሽግግር እንፈጥራለን። እንደዚሁም ደግሞ ለሀገራችን የገጽታ ግንባታም ለቱሪዝምም ፖቴንሻል ይኖራል። ስለዚህ አምስቱ የኢኮኖሚ ፒላር በሚባሉት ላይ ኢትዮጵያ ምርት ገበያ የራሱን ሚና እየተወጣ ይገኛል። በዚህ ሩብ ዓመት 117 ሚሊዮን ብድር ኦልሬዲ ተፈቅዶ ስራ ላይ ውሏል። በዚህ ዓመት አግሬሲቭሊ ለመሄድ ነው በዚህ ላይ የምናስበው። ከባንኮችም ትልቅ ፍላጎት፣ ከህብረት ስራ ማህበራትም ከአምራቾችም ትልቅ ፍላጎት አለ። እሱን ለማስፋት ትልቅ ስራ እንሰራለን። እንግዲህ ባለፉት ጊዜያቶች ኦልሬዲ ወደ 20553 ኩንታል ምርት ወደ መጋዘናችን ገብቷል ማለት ነው።